استوب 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 نانتا نانتا دابت اندي شوان غزا اندي شوان بربر ايه فرتي ليلبت ليج يكتني زوم ادي وجدا بدون قال ما اسمام قدس تاو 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 اما سيستر يدبر مي افرچو دفتي تاو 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 ايزي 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 بامبي داندو باتينا يتمربتي بيتك يتعبادو دي انا عند انا كو جوراچن تسقايي قالتو فين دي بوشو انغزا اسو اندي እየመረጠ ያስገባኝ ታብ እንደገና መጥተም እኮ እንትና አላለን ክራማን እንደበልት ይጨመርበት እንደበልት አይደል ክራማን የለም እንደበልት አማ እሺ የሚያፈረጥ ይበው ፊበር ይጨመርበት ይበክረ ጋልጭ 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 አትኪ ነው አማ የሚያፈረጥ ይበው ፊ አቤት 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 እኔ እንጂ ይጨመርበት ይበክረ ታውት እዚ አይኮ ይጠየቅበት ብየኩ ነው አባቴ ሬቭ ሬቭ ገናና ነዘ ይገልታት ከምን ሆናል ሰውዬ ዝም ብለ በር በራት በል ምንድነው እሱ ምንጭ መሰለ በቃ ትጨቃጨቀኝ ምንም እንደዚህ አጭቅጭቅ አልፈልግም በቃ አሁን ተወኝ በቃ ተወኝ ብያለሁ እኔ ባልችለው ልጆቼ ይችላሉ በቃ ይቺ ለትግላት ሆናለች ላጋቢ ልጅ ራሴ ትግልሽ ያረንገ እኔ እንዲሁ ግባት አገኘው ብዬ ለትግል ይገባ አፈር ድም ያብሉ እንዴናት እኔ እንዲሁ ኩንዱን ዶሻን ግዛይ እንዲሁ እኔ እንዲሁ ልትስ ዋይ ሻን ግዛ ኖር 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 አጎስ ነው አንዲው አጎስ ኮት ኮት ናቁት ይበልክ ጋር ያለቀመት ሩዚ ደሞ እየሰከሰ ነው አይደለ ደና ነገር እኮ አያወራም እኮ ሳክስ እኮ አምባር ብሮ ግንግሮ ተባጫጭ ረባለ ሲጥህ ነው ታሳዝናለህ ናም ጀዳ በተፈጠ ጊዜ ዝም ተመጣላዱ ይደስ ነጀዳ ታሳ ነው እንዴው እንዴ አይነት ላይ ራስ አይድ እንዴ እኔ እርሱ ብቻ ሲያወሩ ጊዜ እንዴው እኮ ደስ እንዴ ያሳዝኑኛል እንዴው ሲያወሩ ጊዜ እንባይ ነው የሚመጣኩ ለምን ለምን ለሳቸው ሲያወሩ ማለት ነው ለሽንት ነው መምጣት ያለበት ወደቀልኝ ዋይ ወቃቃ ለዚህ ምን አሉ